ባንቻ የውበዝን እባላለሁ። የምገኘው በአማራ ክልል በምዕራብ ጎጃም ዞን በውሬ ዙሪያ ወረዳ በአርቢሲ መንፈሳዊት ቀበሌ ሲሆን በዚህ ቀበሌ የእንስሳት ሀብት ልማት ሙያተኛ ነኝ። ዛሬ ከአርሶ አደር አለሙ አድማስ ቤት ተረፈ ሰብልን በዩሪያ ለማከብ ቀጠሮ ስለያዝ አብረን አዋለሙ። አቤት። ሰላም ነው? ሰላም አደር። ለምን አደር? እግዚአብሔር ይመስገን። አዋለሙ ስራ እንዴት ነው? ስራ ጥሩ ነው። ዛሬ ያው ተረፈ ምርትን በዩሪያ ላክም ነው ሳለ የደረሽው። ጥሩ ነው። ጥሩ እንደውም ዛሬ የመጣሁት ተረፈ ሰብልን በዩሪያ እንዴት እንደሚታከም ያንተን ጥሩ ተሞክሮ ለሌሎች አርሶ አደሮች ለማስተላለፍ ያግዘኛል በማለት ነው። ያው ይህን ስራ ተዘጋጅቼ ሳል ነው የመጣሽው። ያው ሰርቻ ሳይሻለሁ በተግባር ይህን ስራ ለመስራት ማለትም ተረፈ ሰብልን በዩሪያ ለማከም ምንድን ነው ያነሳሳ? ጥሩ እንግዲህ ያው ወደዚህ ስራ እንድገባ ያነሳሳኝ ነገር ምንድን ነው? ያው አርሶ አደር ከመሆን አንጻር ከብትም አሉኝ። ያው ተረፈ ምርትም ያው ምርት ስለማመርት አለኝ። ይህንን ተረፈ ምርት ለምሳሌ ከዳጉሳ፣ ከገብስ፣ ከስንዴ ይህ ሁሉ የሚገኙትን ንጥረ ምግቦች ስመግባቸው ከአሁን በፊት ምንም ጥቅም የለውም ነበር። ግን ይህንን ተረፈ ምርት ግን በሰፊው በዩሪያ በማከም ንጥረ ነገሩ ከፍ በማድረግ ከብቶችን ስንመግባቸው በጣም የተሻሻለ ጥሩ እየወፈሩና እየደለቡልን ጥሩ እየሆነ ስለተጠቀሙ ነው። በጣም ጥሩ። ተረፈ ምርትን በዩሪያ ለማከም የሚያስፈልጉ ቁሳቁሶችን ብትገልጽልኝ። ተረፈ ምርትን ያው በዩሪያ ለማከም የሚያስፈልጉ ቁሳቁሶች ባልዲ፣ የውሃና ዩሪያ ማዋሃጃ፣ ዩሪያ ውሃና ምንጣፍ፣ ሚዛን፣ ወፍራም እንጨት ያስፈልጋል። የእነዚህን የጠቀስካቸውን ቁሳቁሶች ጥቅም ብታብራራልኝ። ቁሳቁሶቹ እነኚህ ናቸው። የተረፈ ምርቱ የዩሪያ ጋር ካገናኘን በኋላ የምንጠቀጥቅበት ኮሾ ያለው ማዳበሪያ ስለሆነ ማዳበሪያ ያልተቀደደ መሆን መቻል አለበት። ምክንያቱም ምንድን ነው ያው ንፋስ እንዳይዘዋወር እንዲያደርግ ያግዛል። 25 ኪሎ ተረፈ ምርት ለማዘጋጀት የሚያስፈልገኝ 1 ኪሎ ዩሪያ ይኸው አዘጋጅቻለሁ። 25 ኪሎ ግራም ለማዘጋጀት ሚዛን ዛሬ ለጊዜው ስለሌለን ይህንን በአምና ወቅቱም ስለሰራውበት 12 ኪሎ አካባቢ ይይዛል። ይህን በዚህ ተጠቀማለሁ። ሳፋ ለቀጣይ ዩሪያውንና ውሃውን ለማቀላቀል ያስፈልጋል። ይኸው ሳፋም ይኸው አለ። ወደ ተረፈ ምርቱ የምናርከፈክፍበት ጀርዲን ይኸው አለ። ያው እኔ እንግዲህ ያዘጋጀሁት ተረፈ ምርት የዳጉሳ ተረፈ ምርት ነው። ሌሎች ተረፈ ምርት ቢሆኑ ግን እንደ ጭድ፣ እንደ ገብስ፣ እንደ ስንዴ ያሉ ቢሆኑ ከሁለት እስከ 3 ሴንቲሜትር ባሉት ሊከቸከቹና ሊያጥሩ ይገባል ወደ ዝግጅቱ ስንገባ። ይሄ ግን በተፈጥሮ ደቆ የተሰራ ስለሆነ ይህንን እንዳለ እንጠቀምበታለን። ያው ይሄ ደግሞ 20 ሊትር ውሃ ነው። ይሄ 20 ሊትር ውሃ የሚያስፈልገው 25 ኪሎ ተረፈ ምርት ለማዘጋጀት ነው። ተረፈ ምርቱ 100 ኪሎ ግራም ለማዘጋጀት ካስፈለገ ግን ከ60 እስከ 100 ባለው ውሃ ያስፈልጋል። ደረቅ ከሆነ 100ውን ይፈጀዋል። እርጥበት ካለው ደግሞ 60 ሊትር ውሃ ያስፈልጋል። ቀጣይ ደግሞ ይሄ እንጨት የሚያስፈልገው ተረፈ ምርቱን ከውሃ ጋር ካዋሃድን በኋላ ወደ ኩንታሉ ፌስታል ባለው ኩንታል ካስገባን በኋላ ይሄ የምንጠቀጥቅበት እንጨት ነው። ይህ ደግሞ የተነጠፈ ፕላስቲክ ነው። ተረፈ ምርቱንና ዩሪያና ውሃውን ቀላቅለን ብናሽበት ነው። እዚህ ጋር ጥሩ ቁሳቁሶችን በደንብ አዘጋጅተሃል። አሁን ደግሞ ስራው ሲሰራ ወይንም ተረፈ ምርቱ በዩሪያ ሲታከም ማየት እንችላለን። ተግባር ማሳየት እችላለሁ። ያው እኔ አሁን ላዘጋጅ የፈለጉት የ25 ኪሎ ግራም ተረፈ ምርት ነው። 25 ኪሎ ግራም ተረፈ ምርቱን በዩሪያ ለማከም ከመሬት በታችና ከመሬት በላይ ማዘጋጀት ይቻላል። ከመሬት በታች ማዘጋጀት ይቻላል። ከመሬት በላይ ስናዘጋጅ ፌስታል ባለው ማዳበሪያ ማዘጋጀት ይቻላል። በተግባር አሁን አሳይሻለሁ። ይህን 20 ሊትር ውሃ ወደ ሳፋ እንገለብጣለን። ያው ከዚህ በመቀጠል ውሃውን ገልብጠን ከጨረስነ በኋላ 1 ኪሎ ዩሪያ ውሃ ውስጥ እንገለብጣለን። ይህን ከገለበጥነ በኋላ በደንብ መበጥበጥ አለበት። ይሄ በደንብ እንዲዋሃድ ከውሃው ጋር በደንብ መበጥበጥ አለበት። እንዲሟሟ በደንብ መበጥበጥ አለበት። በዚህ አስራ ሁለት ኪሎ ግራም
የዳጉሳ ደፈጫ ይሄው በዚህ ሞልተናል። ለዚህ የሚሆነው 2 ኩንታል ስለሆነ አንዱን ይሄን መጀመሪያ ባነጠፍ ነው ፌስታል ላይ ማድረግ እንችላለን። ይሄንን የዳጉሳ ደፈጫ ነው። ይሄንን መገልበጥ እንችላለን። እዚህ ባነጠፍ ነው ፌስታል ላይ እንከ ገለበጥነው በኋላ ሁለተኛውን ኩንታል እናመጣለን። ይሄ ደግሞ ሁለተኛው ኩንታል ነው። 12 ኪሎ ግራም ከፍ ይላል። ሁለቱን ስንደምረው 25 ኪሎ ስለሚሆን ይሄንንም እዚያው እንቀላቀላለን። ለስለናት መጥለቂያው አቀብኝ የተገናኘውን የሩያና ውሃ ወደ ማርከፍከፍ ያጀንዲ ውስጥ እናስገባለን። ያው ከዚህ በኋላ እንግዲህ ወደ ጀርዲ ውሃውን ካስገባን በኋላ ማርከፍከፍ እንቀጥላለን። ባለቤቴ ታግዘኛለች፣ እኔ በደንብ አገናኛለሁ። ይሩያ በደንብ አንድ በኩል ብቻ ተገናኝቶ እንዳይቀር ሁሉም ታሽቶ መገናኘት መቻል አለበት። ሰውቶችን ስለሚጎዳ በአንድ በኩል ብቻ መሆን የለበት፣ በደንብ መታሸት መቻል አለበት። አሁን ያው ዩሪያውንና ውሃውን ከተረፈ ምርቱ ጋር በደንብ አሽተን አዋህደናል። በደንብ አሽተን ምንም የቀረው ነገር ስለሌለ ያው በደንብ ሁሉም ነገር ያው ደርሶታል። ከዚህም በኋላ ያው ባዘጋጀነው የኮርሶ ባለው ኩንታል ልንከት ነው። ለአየሩ ውስጥ ላይ ቦታ መስጠት የለብን። ከዚህም በኋላ ያው በእንጨት የፍትፍቷን እንጠቀጥቃለን። ተለፍታ እንዳይቀር በደንብ መስራትና ጠቅጥቆ ጥቅም ላይ መዋል መቻል አለብን። አየሩ ውስጥ ላይ እንዳይቀር በደንብ እንደዚህ ጥብቅ አድርገን ማሰር መቻል አለብን በቀጭን ገመድ። ይኸው እያሰርን ነው። አስረን ጨርሰናል። ጥሩ። አሁን ተረፈ ምርቱን አክመ በማዳበሪያ ከተጨርሳል ከዚህ በኋላ በስንተኛው ቀን እንደሚደርስና የታከመው ተረፈ ምርት ምን አይነት ባህሪ ባል እንዳለው ብትገልጽልኝ። በጥሩ ሁኔታ የታከመ ተረፈ ምርት በ21ኛ ቀኑ ይደርሳል። በ21ኛ ቀኑም ደርሶ ስንከፍተው ጥሩ ሽታ ይኖረዋል፣ አብለጭላጭ ይሆናል። በመቀጠልም ወደ ቢጫነት ባህሪ ይኖረዋል። ዘጋጀነውን ተረፈ ምርት ወደ ማስቀመጫ ቦታ እንወስደዋለን። ያመጠን ካስቀመጥነ በኋላ አየሩ እንዲወጣ ትልልቅ ደንጃዎች ይወስዳሉ። አየር እንዲወጣ እንደዚህ ጭነን አስቀምጠን ምርት ተዋለብን። በጣም ጥሩ አድርገን ያዘጋጀው። ከዚህ በኋላ መደረግ ያለበት ጥንቃቄ ካለ ብትገልጽልኝ። ያው እንግዲህ መጠንቀቅ ያለብን ነገር ምንድነው? መጀመሪያ ያው ጠቅጥቀን ጨርሰናል። አየር እንዳይኖር በደንጃ በደንብ ሸፍነን ጠቅጥቀን ማስቀመጥ መቻል አለብን። ከውሃ ደግሞ ማነስና መብዛት እንዳይኖር ይሄንንም መጠንቀቅ መቻል አለብን። ከዚህም በኋላ ደግሞ ስንመግብ መጠንቀቅ ያለብን ነገር ምንድነው? ክበድ ሆነው ከብቶች ለመውለድ ያቀረቡ ከብቶች አይመከርም፣ አይሰጡም። ለጥጃ አይሰጥም፣ ለከሱ ከብቶችም አይሰጥም፣ ለአመንጃ ኪላል ሆኑ ለጋማ ከብቶች አይሰጥም። ይሁን በባዶ ሆዳቸው መመገብ አይቻልም። የማመንጀክ የማይችሉ ከብቶች ስለማያመነጅ እንኳን አይመከርም። ክበድ ለሆኑ ከብቶች ደግሞ ጽንሱን ጋዝ የሆነ ከዩሪያው ጋር ስላለ ስለሚጎዳው ለደከሙ ከብቶች ደግሞ በቀላሉ ስለሚጎዳቸው ስለከብሶነታቸው ጋር ስለሚዋሃድ በዚህ አይመከርም። በባዶ ሆዳ አይሰጥም የተባለው ምክንያት ደግሞ ከሆዳቸው ውስጥ ገብቶ ጋዙ ተሎ ስለሚጎዳቸው ከሌላ ምግብ ጋር ቀላቅለን ከሌላ ገብሸቦ ከሌላ መኖ ጋር አዘጋጅተን ብንሰጣቸው ጥሩ ነው። ይህን የታከመ ተረፈ ሰብል እንዴት ነው መመገብ የምንችለው? ይህንን የታከመ ተረፈ ምርት መመገብ የምንችለው ለመጀመሪያ ጊዜ
ከስድስት ወር በላይ ለሆናቸው አመንጃ ኪሎ ነው ስዋች እንሰጣቸው። ይሄንን ስንሰጥ ለአንድ ሳምንት ያክል ከልዩ ተረፈ ምርት ጋራ እየቀላቀልን እየቦጨን አንድ ላይ መስጠት እንችላለን። ከተለማመዱት በኋላ እየጨመርነ መስጠትና ማብላት እንችላለን። እሺ ጥሩ። በተግባርም ሰርተ ያሳየኝ ሌሎችንም እንትሎች ቀደም ተከተሎች ያሰራር ቀደም ተከተሎች በደንብ ሰርታቸዋል። ጥሩ አርገህም ገልጸህልኛል። ከዚህ በኋላ ለሌሎች እንዳንተ ሁሉ እንስሳት ለሚያረቡ አርሶ አደሮች የምታስተላልፋቸው መልእክት ካለ? ጥሩ። እንግዲህ እኔ ለአርሶ አደሩ ላስተላልፈው የምችለው መልእክት ምንድነው? ተረፈ ምርትን በየሩ ያክሞ ለእንስሳት መመገብ ጥሩ ጥቅም ይሰጣል። ጥቅሙ ምንድነው? አንደኛ ተበይነቱ ይጨምራል ንጥረ ነገር ስላለው። ሁለተኛው ከብቶች ንጥረ ነገሩን ከተመገቡ ደግሞ መወፈር ይችላሉ። የወተት ላሞችም ከሆኑ ወተት ይጨምራል። ጥሩ ካገኘን ደግሞ አርሶ አደሩ ህይወት ተቀየረ ማለት ነው። ስለዚህ ሌሎች አርሶ አደሮች በየሩያ አክመው ተረፈ ምርትን ከብት በመመገብ ተጠቃሚ እንዲሆኑ ይህን መልእክት አስተላልፋለሁ። ደህና ዋለሙ። እንግዲህ ስላደረግሽልኝ ገለጻ በጣም አመሰግናለሁ። ደህና ዋል። እሺ በይ ደህና ዋል። ቡና ጠጪ እንጂ አይቻኩ ያለው እንዳለ ሌሎች አርሶ አደሮች የቀጠርኳቸው ስላሉ ደህና ዋል። እሺ አመሰግናለሁ።